ወሳኝ ፍቅርን የምንገልጽባቸው ቃላቶች best sweet words my honey የኔ ማር my dear sweet የኔ ውድ ጣፋጭ my love ፍቅሬ my darling ወዳጄ my sweet የኔ ጣፋጭ my sweetheart የኔ ውድ my beautiful የኔ ቆንጆ my dear የኔ ውብ I miss you ናፍቀኝ I love you ይወድሃለሁ ወይም ይወድሻለሁ my life ህይወቴ my best lover የኔ ምርጥ my everything የኔ ሁሉ my dream ህልሜ። አሁን ደግሞ የግድ ማወቅ ያለብን ዘመዶቻችን በእንግሊዝኛ እናያለን። ኢንላው የሚለውን ነገር ካያችሁ አማች መሆኑን ያመለክታል። ፋዘር ኢንላው አማች፣ ማዘር ኢንላው እሱም አማች ማለት ነው። ሳን ኢንላው አማች፣ ዳውተር ኢንላው ሲሆን ደግሞ ምራት፣ ግሬት አንት ታላቅ አክስት፣ ግሬት አንክል ታላቅ አጎት፣ ቲዊን ሲስተር መንታ እህት፣ ቲዊን ብራዘር መንታ ወንድም፣ ግራንድ ሳን ወንድ የልጅ ልጅ፣ ግራንድ ዳውተር ሴት የልጅ ልጅ፣ ግሬት ግራንድ ፋዘር ወንድ ቅድመ አያት፣ ግሬት ግራንድ ማዘር ሴት ቅድመ አያት፣ ግሬት ግሬት ግራንድ ፋዘር ወንድ ታላቅ ቅድመ አያት። ክቡራን ቤተሰቦች የእንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። ቪዲዮን ከወደዳችሁት ላይክ አድርጉ። አዲስ ከሆኑም ቻናላችን ሳብስክራይብ በማድረግ ቀላቀሉን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ